ሰላም ጤና ይስጥልን የተወደዳቸው የኢትዮጵያ ሳተላይት ቴሌቪዥን ና ሬዲዮ ተከታታዮቻችን ይህ አንገብ ጉዳያችን ብለን የሰየም አዲስ ፕሮግራማችን ነው እንግዲህ በሀገራችን ውስጥ ያለው ነባሪያዊ ሁኔታን ከግምት ውስጥ በማስገባት ኢሳት ለየት ባለ ፎርም ለየት ባለ ቅርጽ አዳዲስ መረጃዎችን በየእለቱ ከሀገር ጉዳይ ጋር ካለንበት ጦርነት ጋር ከክተቱ ጋር እንዲሁም ከአስቸኳይ ጊዜ አዋጁ ጋራ ያሉትን ነገሮች ወደ እናንተ ለማቅረብ የከፈተው አዲስ ፕሮግራም ነው ስለዚህ በኢሳት አብዛኛዎቹ መረጃዎቻችን ከዚህ በኋላ የሚሆኑት የሀገር ጉዳይ ይሆናሉ የሀገር ጉዳይ ይቀድማል ከሁሉም ነገር ሌላ ሁሉም ይደርሳል በሚል ሳቤ አብዛኛው ነገር አንገብጋቢ ጉዳዮቻችን በዚህ ፕሮግራም የምናቀርብ ይሆናል መታሰቢያ ቀጸላ ነኝ ዛሬ ማስተናግዳቸው አጠገቤ ወጣት ቢኒያም ጌታቸው አለ እንግዲህ በማህበረሰብ ውስጥ ተጽዕኖ ፈጣሪ የምንላቸው ወጣቶች በየጊዜው ይነሳሉ እነዚህ ወጣቶች ለሀገራችን ለህዝባችን የራሳቸውን የሆነ አስተዋጽኦ ያደርጋሉ ከዛ ውስጥ ቢኒያም ጌታቸውን አግኝተነዋል ቢንያም ጌታቸው አሜሪካ ነው የሚኖረው እና ሰላማዊ ሰልፍ የድጋፍ ሰልፍ ወይም የተቃውሞ ሰልፍ ልንለው እንችላለን ለምራውያኑ ተደርጎ ነበር በመስቀል አደባባይ እዛ ላይ በጣም ጠንካራ ስራ ሲሰሩ መፈክሮችን ሲያወርዱ ህዝቡን ሲያነቃቁ ካየኋቸው ግለሰቦች ውስጥ አንዱ ቢንያም ነው ዛሬ እዚህ ገብዋለው አብራችን ቆዩ መጀመሪያ ትላንትና በጣም ደክሞ ነበረ ጮም ስለነበር ድምፅን ተዘግቷል አስገድጄ ነው ስለመጣ እጅግ በጣም አመሰግናለሁ እኔም እጅግ አርጌ አመሰግናለሁ ስለጋበሽኝ ያው እንዳልሽው ትላንት በጣም ከፍተኛ የሆነ ድምፃችንንም ሁሉ ነገራችንም ለሀገራችን ሰተናል ስናሰማ ነበር በእርግጥ ደግሞ ዛሬ በኢሳት የመጀመሪያ እንግዳ የመጀመሪያ ጊዜ አይደለም በተደጋጋሚ አሜሪካ በሚገኘው እነ መሳይ መኩን በሚያዘጋጁ ዝግጅት ላይ ይገኛሉ ዛሬ ደግሞ እዚ ኢትዮጵያ ውስጥ አንቺን ስላገኘች ከፍተኛ ሆነ ደስታ ነው የሚሰማኝ አንቺም ትላንት እዛ ሰልፉ ላይ ከፍተኛ ድምፅ የዞር ስራ ስትሰሪ ነበረ የድካም ፌስ ግን። ጥሩ ጊዜ እንደሚኖርን ባለሙሉ ተስፋ ነኝ አመሰግናለሁ በጣም ቢንያም ጌታቸው የኢትዮጵያ ዓለም አቀፍ ወጣቶች ህብረት መስራችና ፕሬዚዳንት ነ እንዲሁም ደግሞ በተጨማሪ ከሰብዊ መብቶች ጋር በተያያዘ እንቅስቃሴዎች ታደረጋለ እንግዲህ ዓለም አቀፍ ወጣቶች ህብረት ስንል አለም ላይ ያሉ ኢትዮጵያን ጨብሮ ያሉ ወጣቶች ወደ አንድነት የሚያመጣ መድረክ ይመስለኛል ይሄ ደግሞ በጣም ለሀገራችን ትልቅ ፓወር ነው ትልቅ ጉልበት ነው እና ከዚህ ጋር ተንቀሳ በተገናኘ ትንሽ ነገር መቼ የተመሰረተ ማን መሰረተው ምንድን ነው እሺ በትክክል እኔ የኢትዮጵያ ዓለም አቀፍ ወጣቶች ህብረት መስራችና ፕሬዚደንት ነኝ እንደተናገር ሽው እንግዲህ ይሄ ቪዥን በውስጤ ብዙ አመታት ሲመላለስ የነበረ ነው ስለዚህ አሁን ደግሞ መሬት ላይ ወርዶ ፍሬ አፍርቶ ዘር እንዲያበቅል ከፍተኛ ስራ በመስራት ላይ ነው የምንገኘው እኔም ብዙ ወጣቶችን በዚህ ውስጥ የተካተቱ ነው ያለው የኢትዮጵያ ዓለም አቀፍ ወጣቶች ህብረት አሁን ኦልሞስት ከተመሰረተ አምስት ወር ሆኖታል የውጭ ጉዳይ ሚኒስትሩም ሌሎችም አምባሳደሮች ብዙ ሰዎች በተገኙበት የዲያስፖራ ኤጀንሲ ዋና ሀላፊ በተገኙበት ያለንን ቪዥን እና ሚሽን ስቴትመንት ብሪፍ ለእነሱ ካቀረብን በኋላ እንግዲህ ተመስርቷል እውቅና አግኝቷል ስለዚህ አሁን በመንቀሳቀስ በመስራት ላይ ና ያለ ነው በእርግጥ አገር ያለችበትን ሁኔታ ታውቂያለሽ እና ምንም ከአሜሪካ ዚህ መከመጣው በኋላ በዚህ ጉዳይ ላይ መስራት ጀምረናል ሁለት ሚቲንጎች አድርገናል። አንደኛው ሚቲንግ ታፕ ኦፊሻልስ የዲያስፖራ ዋና ኤጀንሲ በተገኙበት ወይዘሮ ሰላማዊት ከውጭ የሚመጡ እዚህም በሀገር ውስጥ ያሉ ወጣቶች የተሰባሰቡበት ከተለያየ ሴክተር ውስጥ ያሉ ወጣቶች የተሰባሰቡበትን ስብሰባ አድርገናል በጣም አስደናቂ ስብሰባ ነበር አንድ ብቻ አይደለም በሁለተኛም ጊዜ ያንን ስብሰባ በድጋሚ ከውጭ የመጡ ዲያስፖራዎች እዚህም ያሉ ቅድም እንዳልኩሽ በተለያየ ዘርፍ ውስጥ የተሰማሩ ዲያስፖራዎችም እዚህም ያሉ ኢትዮጵያ ውስጥ የሚገኙ ወጣቶች የተሳተፉበት ነበር በጣም ደስ የሚል ነው በዚሁ በተያያዘ ምንድን ነው አላማችሁ ምን ለመስራት ነው ወደፊት እቅዳችሁ ላልሽው አጭሩ ካለን ጊዜ ሰዓት አንጻር በጣም አጭር ወደ ስድስት ቪዥኖች አሉን ግን አጠራርጌ ሶስቱን ልናገር የመጀመሪያው በዋናነት በሀገር ውስጥና በውጭ ሀገር ያሉ ወጣቶች መካከል ብርጅ መፍጠር ነው ማገናኘት ማለት ነው እዛም የተለያየ አለም ላይ የሚገኙ ወጣት ዲያስፖራዎችን ተወልደው ደግሞ እዚያ ሀገር ለምሳሌ ህጻን ልጅ እያሉ ሄዱ ወይ ደግሞ እዛ ተወልደው ያደጉ ኢትዮጵያያኖችን እነሱ ስለ ባህላቸው ስለ ቋንቋቸው ስለ ሀገራቸው ማንነት እንዲያውቁ እነሱ ላይ ከፍተኛ ስራዎችን እንሰራለን ይሄ የመጀመሪያው ነው ስለዚህ ባህል ቋንቋ የሀገር ፍቅር እንዲኖረው ወጣቱ እንዲተዋወቅ እንዲገናኝ ኖ ሩት ኢትዮጵያ የሰው ልጅ መገኛ መሰረት የሆነች ሀገር ናት መነሻው የሰው ልጅ መነሻ ብዙ ታሪኮች ያለን ብዙ ታሪክ ያላት ሀገር ስለሆነች ታሪካቸውን ማወቅ አለባቸው ብዙ ወጣቶች ይሄ አንዱ ስራ የምንሰራበት ነው በሁለተኛ ደግሞ እዛ በብዙ ሴክተር ውስጥ ተሰማርተው ያሉ እውቀቱን ያላቸው ቴክኖሎጂን እውቀትን ተሞክሯቸው ልምዳቸውንና ፋይናንስ ገንዘባቸውን ይዘው ገብተው አገራቸው ላይ ወጣቱ አገሩን እንዲለውጥ እንዲቀይር እዚህም ካለው ኢትዮጵያ ውስጥ ካለው ወጣት ጋር አንድ ላይ በመሆን አገራችን ለመቀየር በተለያየ ሴክተር ተሰማርተን ያለን ወጣቶች ልንሰራ የምናስብበት ነው ይሄ እንግዲህ በጣም ኢምፖርታንት ነው ከዚህ ውስጥ አንዱ ቴክኖሎጂ በጣም ኢምፖርታንት ነው ተሞክሮ ልምድ በጣም ኢምፖርታንት ነው እዛ ያለ ስለዚህ ወደ ሀገር ቤት ውስጥ ካመጣን ያንን መስራት እንችላለን ሌላው ግን በጣም ኢምፖርታንቱ የአድቮካሲ ዲፕሎማሲ ስራ ላይም አድቮካሲ ዲፕሎማሲው ዲፕሎማሲ ስራ ላይ ወጣቶቻችን በደም ፔኔትሬት አድርገው ኮንግረሱ ሰኔት ውስጥ ቮት ተደርገው ተመርጠው እንዲገቡ እነሱን ደግሞ ወጣቶች እናበረታታለን ቮት በማድረግ ምርጫ በመምረጥ እነሱን ወጣቶች ለዛ እንዲበቁ ለሀገራቸው ዲፕሎማት እንዲሆኑ አድቮኬሲ ስራ እንዲሰሩ ስለዚህ አሁን ውጭ ምዕራባያኖች በሚያመጡ ተጽዕኖ እንደ ዝም ብሎ ደብዳቤም ከመጽሐፍ እዛ ፖለቲካ ውስጥ ገብ እንዲገቡ አስተዋጽኦ ማድረግ ማለት ነው በጣም በጣም አሁን የምታየው ኔ ከፍተኛ የሆነ ተቃውሞ እውነት ለመናገር ምንም ውሸት የሌለው ነገር የዲፕሎማሲው ስራ ክፍተታል አለ ዲፕሎማሲው ላይ ስለዚህ ባህሉን ቋንቋውን የሚያውቁ እዛው ተወልደው ያደጉ ኢትዮጵያኖች መጀመሪያ ቅድም ሜንሽን እንዳረኩልሽ ሀገራቸው ኖኝ ሩት የሚለው ሀገራቸውን ገብተው ካወቁ ባህላቸውን ካወቁ ማንነታቸውን ካወቁ ስለ ሀገራቸው ዲፌንድ የማድረግ ማንነት ይኖራል ውስጣቸው ማለት ነው ስለዚህ እኛ መሰራችን ምንድን ነው እንደነዚህ አይነት ወጣቶችን ለአድቮካሲ ለዲፕሎማሲ ስራ እንዲሰማሩ እነሱ እንዲበቁ ከዛም እሱ ብቻ ሳይሆን ተመርጠው እንዲገቡ ት ድምፅ እንድሰጣቸው በጣም ትልቅ ሌሎች ስድስት ነበር አንድ ነገር ሜንሽን ላድርግ ለምሳሌ የትልቁ ስደትን በተመለከተ ልናገር አሁን ኛ አንኤምፕሎይመንት ሬቱ ሌስ ለማድረግ ነው የምናስበው ከፍተኛ ስርዓት ቁጥር ስላለ ቅድም ያልኩሽ ተሞክሮ ልምዳችን ይዘንገብተን አገር ቤት ውስጥ መስራት ነው የምናስበው ስለዚህ ትላልቅ የስራ ድሎች ኦፖርቹኒቲዎች ለማህበረሰባችን መፍጠር እንፈልጋለን ይህ ማለት አዳዲስ ፈጠራዎችን በማምጣት በትክክል ስለዚህ ዚህም የተለያየ ችሎታና ተስጦ ያላቸው ወጣቶች የተካተቱበት ለምሳሌ ባለፈው በነበረው ስብሰባ ላይ ከጎዳና ተዳዳሪዎች መካከል የግሉ የራሱ ተፈጥሮ ያደለው ችሎታ ማለት ከራሱ በተፈጥሮ ያገኘው እውቀትን ባዳበረ ማንነት የሚሰራቸው የራሱ የፈጠራ ስራዎች አሉ ይህ ልጅ ከኛ ጋር ሚቲንግ ውስጥ መጥቶ ነበር የተለያየ ሴክተር ውስጥ ቅድም እንዳልኩሽ ብዙ እርሻው ላይ ያሉ ህክምናው ላይ ያሉ ትምህርት ላይ አስተማሪዎች የሆኑ ዶክተሮች የሆኑ እንደገና ደግሞ ቴክኖሎጂ ላይ ያሉ ላንድስኬፒንግ ቢዝነሶች ላይ ያሉ ኢቨን ሚዲያ ላይ የሚሰሩ የተለያየ አይነት ነው ይሄ ሁሉ ስብስብ የልብስ ፋሽን ዲዛይነሮች ታፕ በጣም እነዚህ ታወቁ እነሱ ሁሉ አብዛኛው መተነ አንድ ላይ ተሰባስበን ብንሰራ ከፍተኛ የስራ አድል የመቅረፍ ትልቅ ነገር ይኖራል በዚሁ አጋጣሚ ብዙ ኢትዮጵያዊ ከሀገሩ እየተሰደደ ወደ ውጭ ሀገር የሚወጣው ካየሽ ለምሳሌ በሳድ አረቢያን በተለያየ አለማት ህዝባችን በጣም በብዙ መከራና ስቃይ ውስጥ ነው የሚገኘው ቢካዝ አጥ ቁጥር ስላለ ህዝቡ ይወጣል ከሀገር ስለዚህ እሱ ልናስቀር የምንችለው አገራችን ማሳደግ ስንችል መለወጥ ስንችል እዚህ አገር ውስጥ መስራት ስንችል ነው ድህነትን ማስወገድ ስንችለው መጨረሻችን ምንችል ላርገልሽ በተለይ አሜሪካ ቱ ፐርሰንት ፋርመርስ ነው 300 ሚሊዮን ህዝብን የሚመግበው ሁለት ፐርሰንት የአሜሪካ ገበሬ 300 ሚሊዮን የአሜሪካን ህዝብ ይመግባል ኢትዮጵያ ውስጥ 85 በላይ ገበሬ ሆኖ እስከ ዛሬ ድረስ ስቲል እጥረት አለብን ተመግበን እንኳን ማለት ስለዚህ ይህ ችግር ስላለ ይህን ቴክኖሎጂ እውቀት ተሞክሮ ልምድ ያላቸው በእርሻውም ዘርፍ የሚሰሩ ባለሙያዎችና እውቀቱ ያላቸውን ይዘን በመግባት እነዚህ ስራዎች ዘርፎች ላይም ተሰማርተን ከፍተኛ የን ነገር መስራት እናስባለን መልካም ሀሳብ ነው በጣም በጣም ትላልቅ ስራዎች ናቸው የታሰቡት በጣም ድንቅ ናቸው ለኢትዮጵያ አንድ እርምጃ ወደፊት ሊያራምዱ የሚችሉ ስራዎች ናቸው መሬት ላይ ወርዶ እንግዲህ እንደምናያቸው ተስፋ አረጋለሁ ግን ይህ ሁሉ የሚኖረው ሀገርና ሰላም ሲኖር ነው ስለዚህ ትላንትና ቢኒያም ወደ መስቀል አደባባይ መተ ነበር ሰዎች ተሸክመው ምናልባት ቪዲዮን አንዴ ላሳየ

እጇን ከኢትዮጵያ ላይ ታንሳለን ሳንሳልን ታንሳለን ኢትዮጵያን የማፍረስ አቅም የላችሁም የላችሁ አሜሪካ አሜሪካ Biden, Biden, Biden! Biden! shame on you, shame on you, shame on you, shame on you. CNN, BBC, Al Jazeera, Al Jazeera, Al Jazeera! Stop, stop. Line, About Ethiopia, Ethiopia, Ethiopia. Ethiopia! ሰዎች ተሸክመው እየዞሩ ነበር ስትፎክር ነበር ስታቀራራ ነበር ወጣቱን በሌላ ስሜት ውስጥ ከተሆ ነበር አንተም ስሜት ውስጥ ነበር በነገር ላይ ዛሬ አሁን ጉሮሮህን ቶሎ ቶሎ መጠራረጉ ይፈቀዳል ትላንትና ድምፅ ተዘግቶ ነበር ከዛ ሁሉ ጩኸት የተነሳ እና ምንድን ነበር ውስጥ ያለው ለምራባያኑ አስተላልፈል ከአሜሪካን የመጣሁ አሜሪካን አልፈራሃትም ፍለፊት ነግራታል ገና መጥቼ ዛው ዋጋሻለው በሀገሬ ጉዳይ ብላል እዚህ ደግሞ መሬት ላይ እንደዚህ እየፎከርክ ለሀገር አንድ ላይ መቆም አለብ ብላል እዛው ደግሞ ዳያስፖራ ላይ ሆኖ ሌላው ማህበረሰብ በዚህ ጉዳይ ላይ ሀገሩን አሳልፎ እንዳይሰጥ የሚል መልእክት አስተላልፋል ስለዚህ ነገር ትንሽ ነገር ምንድ ነው ውስጥ የሚመላለሰው እንዴት ተረዳ አሁን ያለውን ሁነት ያው በነገራችን ላይ እኔ እዚህ መስቀል አደባባይ ሜቢ አንቺ የመጀመሪያ ጊዜ ተገናኝተን ሊሆን ይችላል በርካታ የሆኑ በተለይ የአሜሪካ ግዛቶች ውስጥ በተለያየ ስቴት በመዘዋዘር ለበርካታ አመታቶች በባለሳሳ 3 አራት አመት ይሄ ለውጡ ከመጣ ጊዜ ጀምሮ በሀገር ጉዳይ ላይ ይሰራሉ እና ትላልቅ ሰርፎችን ኦርጋናይዝ በማድረግ ኢቨንቶችን ኦርጋናይዝ በማድረግ ፍላየሮችን ማስታወቂያዎችን ቪዲዮዎችን በመስራት እንዲሁም ስፍራው ላይ ደግሞ ፕሮግራሙ ላይ በመገኘት ፍሮንት ላይን ላይ ድምፅ በማሰማት በኒውዮርክ በአትላንታ በዋሽንግተን ዲሲ ዋና ዋና በሚባሉ የዓለም ጸጥታው ምክር ቤት ሁሌ የተሰባስቡ በኢትዮጵያ በሚመክርበት ሰዓት በእነዚህ ሁሉ ስፍራዎች ላይ ተገኝቻለሁ ድምፅን አሰምቻለሁ እንግዲህ ይሄ ነገር እንዴት ነው ካልሽኝ እንዳልሽ ሁሉ ነገር ቪዥንም ራእይም ቅድም ያወራ ናቸው ሁሉ ነገሮች ሊኖሩ የሚችሉት አገር ስትኖር ስለዚህ እንደ አገር ካልቀጠልን ሁሉ ነገር አይኖርም ማለት ነው እኔ የተረዳሁት ምንድን ነው አሁን የምራቡ ዓለም ኢትዮጵያን የምትባለን ሀገር ወይ ደግሞ አፍሪካን እስከ ዛሬ ድረስ በእጃቸው እንደፈለጉ ሲያሽከረክሩ ነበር ሁልጊዜ ጊዜ ለእነሱ የሚታዘዝ ገቨርንመንት መንግስት ለእነሱ የሚያሸረግድ የእነሱን ሀሳብ የሚፈጽም አካሄድ የለመዱ ናቸው አብዛኛው አፍሪካ ሀገር ላይ ይህን ሲተገብሩ ኖረዋል እንግዲህ እንደምታቂው ጠቅላይ ሚኒስትራችን ደግሞ ዶክተር አብይ አመድ ከመጡ በኋላ የዲፕሎማሲ ሰው ናቸው ሰውየው ጠንቅቀው የአንደኛ ክፍለ ዘመንን ይመጥናሉ ብዬ ማስባቸው ሰው ናቸው እሳቸው ከተከሰቱ በኋላ እነዚህ አይነት የተላላኪነት ወይ ደግሞ በእነሱ ስር የእነሱን ሀሳብ የመፍቀድ የእነሱን ነገር የማረግ ነገር አይታይም ኢቨንዶ ዲፕሎማሲውን ጠብቀው ባላንስ በሆነ መንገድ መጓዝ ነው የፈለጉት ይሄን ደግሞ ራባያን አልወደዱትም ከዛ ጊዜ ጀምሮ ከፍተኛ ጫና ነው የሚያደርጉት አሁን ይሄ መቶ መቶ አሁን እስከምናየው ድረስ ጭራሽ እስከ ድፍረት አይተሻል ሰሞኑን የጀፍሪ ፌልትማን ንግግርን አይተሻል ከዛም በኋላ አሁን የሽግግር መንግስት ብለው ደግሞ ሰዎች ሰሌክት አድርገዋል የኢትዮጵያ መንግስት ህዝብ መንግስቱን መርጧል የአፍሪካ መሪዎች በተገኙበት በመስቀል አደባባይ ትላንት በነበረበት ቦታ በጣም ብዙ ህዝብ በነበረበት በሚሊየንስ ህዝብ የሚከታተልበት የዓለም ሚዲያ እያየ የአፍሪካ መሪዎች መጥተው ቮት ተደርጎ የኢትዮጵያ ህዝብ በካርዱ መሪውን መርጧል መንግስቱን መርጧል ይሄ ሌጅስመሲውን እውቅና የተሰጠው መንግስት አገር ሊመና አምስት ዓመት ግድ ብሎ ሊቀበል ይገባል ቢኮስ ህዝብን የመረጠው እውቅና ተሰቶታለ መንግስት እነሱ ግን ለነሱ ዝቅ ብሎ የማይታዘዛቸው ለነሱ እንደ የሚሉት ማያረግላቸው ማስወገድ ይፈልጋሉ ይህን ነው እያደረጉ ያሉት ስለዚህ የምራቡ ጫና ይህ ብቻ አይደለም በነገራችን ላይ እዳሴው ግድብም ያመጣው ነገር አለ የጂኦ ፖለቲክስ ለውጥ የዳሴ ግድባችንም ከፍተኛ ምራባያን ብቻ ሳይሆን አረብ ሊግ ሀገራት ጭምር እነሱም የተሳተፉበት እነ ሱዳን እነ ግብፅ እነዚህ ሁሉ በዚህ ጉዳይ ውስጥ የተካተቱበት ነው እና ይሄ ብቻ ለምድ ሀገራችን ውስጥ ደግሞ ያለው 27 ዓመት ሙሉ ሀገር ሲገዛ ሲያስተዳድር የነበረ በብዙ ነገር ውስጥ አገሪቷን የከተተ ማቁስ የከተተ ፋይናንሻል ኢኮኖሚ ሰዎችን ቶርች በማድረግ እስር ቤት በማስገባ ብዙ ነገር ሲያደረግ የነበረው ቲፒልፍ የተባለው ይሄ ደግሞ ከተወገደ በኋላ ጠላት ድጋሚ በአገሪቷ ላይ ዛሬ ከነዚህ ከጠራውልሽ አገሮች ጋር በመሰለፍ አገር ለማፍረስ ያደረጉትን ነገር በከፍተኛ ሁኔታ ይሄ ስሜት ነው ውስጤ አድሮ ፋይት እያደረግኩ በድጋሚ እንደ ወጣት ይሄን ነገር እኔ ብቻ ሳይሆን ብዙ ወጣት ሊነሳ ይገባል አገር ከሌለ ምንም የለም እና አገር እስከ ማፍረስ ሌቨልስ እየመጡ ስላለ ትላንት ያየሽብኝ ስሜት ህዝቡ ላይ የምታየው ስሜት በነገራችን እኔ ሰላማዊ ሰልፍ ላይ ሰወጣ እውነቱን ልንገርሽ አጥንቼ ወይ ነገር ተዘጋጅ ወጥቼ አላቅም ውስጤ ያለ ነገር ነው የሚወጣው ህዝቡ ውስጥ ያ ነገር ይጋባል ብዙ ሰው ነው የሚለኝ አንተ ያለው ወኔ ውስጥ ያለው ኢትዮጵያዊነት ውስጣችን ገባ ስሜት ብዙ ኮመንቶችም ታይች ያለሽ እና ይሄን ከበፊትም ጀምሮ የነበረው እና ትላንት ደግሞ ህዝቤ መሀል ሲሆን የተለየ ስሜት ተሰማኝ አጋጥሞኛ አቅም አዲስ አበባ በጣም መኘው ነበር ህዝቤ ማህል ሆኜ መልእክት መቼ ላስተላልፋለሁ እና ውጪ ለሚኖር ሰው ለሚኖር ሰው ለክ ውጪ ያለን በተለይ በቀድሞ ስርዓት መምጣት አንችልም ህዝቡ የሆነውን ነገር ቢያንስ እዛ ሆኖ አብሮ መሳተፍ የሚባል ነገር አለ እና እያየው ትልቁ አንደኛው ስሜት ያደረገው ከህዝቡ ጋር አብሮ መመቆሙ ነው የሚል ነው ሀሳቤ ነበር ትክክል ነው በጣም እኔ እንዳልኩሽ ነው በተለይ ደግሞ ኖርባት አሜሪካ በጣም ዲስፖንት ዳርጋናለች አሜሪካ የምትሰራው ስራ እጅግ አሳፋሪ ትክክል ያልሆነ አንዲት ዳ ሀገር ራሷን ለመለወጥ ለመቀየር የምትጥራ ሀገር ላይ ይሄን ያህል ጫና ማድረስ በጣም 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 ኖር ነው በተለይ ከምንም በላይ አመመኝ የመረጣው መንግስት እያለ የሽግግር መንግስት ብለው በአደባባይ ሲያፈራርሙ ስታይ ይሄ እጅግ ያማል ስለዚህ ለእነሱ ይሄ ብቻለም ኖቬምበር ፎር መከላከያ ሰራዊታችን በተኛበት ተመቷል በተኛበት እኛ ሊጠብቅ በበራ በጉርጓድ ውስጥ በሸለቁ ስጥ ሲጠብቅ የነበረ መከላከያ ሰራዊት ጥቅምት ኖቬምበር ይሄ መከላከያ ሰራዊት ሲመጣ እንደምታዩ የምዕራባዊ ዓለም ዌስተርን ሚዲያ አንድም ሳይዘግቡ እውነት ሳይናገሩ አንቲል ውሸት እንደሸቀጡ የኢትዮጵያ ገቨርመንት መንግስት ጄኖሳይድ ፈጥሯል ምን ተብሎ ይተወራ ወሬው ሁሉ ኢትዮጵያ መንግስት ያን ሁሉ ጫና ሲያደርሱ ነበር አንቲል ነው ማለት አይተሽ ከሆነ ሰሞኑን ራሳቸው አመኑ በሰሜኑ ክልል በትግራይ የተደረገው የህግ ማስከበር ዘመቻው ላይ ፈጽሞ ጄኖሳይድ የሚል አይነት ነገር የለም ብለው እሱን ግን ሪፖርት አላደርጉም ሴሌኖች መረጃ ያላገኝ መረጃ ያልተገኝ እንጂ ሊናገሩት አልፈልጉም ግን አሁን አንተ ደጋግማ ያነሳው ነገር አለ መንግስት እያለ መንግስት ለማቋቋም ዋሽንግተን ዲሲ ላይ የሚዶለተው ነገር እኛንን የምናቅላችሁ የሚባለው ነገር አሜሪካ መቼ ነው ይሄን እንደዚህ ስልጣን የተሰጣት በኢትዮጵያ ጉዳይ ላይ እንድትፈተፈተ ይሄ ጉዳይ እኮ ንቀትም ነው አንድን ራሷን የቻለች 110 ሚሊዮን ህዝብ የያዘች ከአሜሪካ በፊት ቀድማ ሀገር የሆነች ትልቅን አገር በዚህ ደረጃ እኔን የማቀልሽ ብሎ ከዛም ደግሞ አስገድድሻለሁ ብሎ በዚህ ደረጃ መሄድ በእርግጠኝነት ብዙ ሰዎችን ያበሳጫል አንተም እንዳልከው ያና ደዳ ያሳፍራል ይሄ ከንቀት የመጣ ይመስለኛል ትላንትና የነበረው ነገር ምናልባት በአደባባይ ላይ እንደዚህ ተወጥቶ አትቼም አሜሪካ ከእጅሽን ከኛ ላይ አንሽ ብሎ ይሄ ሁሉ ደሃም ቢሆን ክብሩን የሚጠብቅ ማህበረሰብ እንዳለ መታየቱ ምናልባት ትንሽ ያከባብረን ይሆን አዎ በትክክል ምክንያቱ ይሁልሽ እንደ ህዝብ ህዝብ በአንድነት ከተተባበረ አንሸነፍም አሜሪካ በነገራችን ላይ አፍጋኒስታን ኢራቅ ውስጥ የተለያየ ቦታ ገብታለች ጥላ ነው ወጣችው ህዝብን ማሸነፍ አይቻለም ስለዚህ ህዝብ አንድ ከሆነ በአንድነት መቆም ከቻለ የሀገሩን ዳር ድንበር ሊያስከፍል የሚከፈለውን ዋጋ መቅፈል ከቻለ ወኔ ሆነ የምታየው ወኔ ትላንትም የነበረው አሁንም ህዝቡ በነገራችን ላይ የሀገሩን ዳር ድንበር ለማስከበር ማንነቱን አሳልፎ ላለመስጠት አሁንም እየጎረፈ ነው ያለው የኢትዮጵያ ህዝብ ፈርቶ እኛ ታሪክ ያለን ህዝቦች ነን እንደ ሌላ አፍሪካ ሀገር አይደለን ቅኝ ግዛት ያልተገዛን የአድዋን ታሪክ ያውቁታል በባህርነት ውስጥ ያልወደቅን ጀግና ህዝብ ያለባት ሀገር ናት ኢትዮጵያ ዛሬም ይህ ህዝብ የትላንትናን የአባት የናቶቹን ታሪክ ሊደግም የአያቶቹን ታሪክ ሊደግም ዝግጅ የሆነ ትውልድ ነው እስከ መሞት ራሱን አሳልፎ እስከ መስጠት ምንም ይሳሳ ትውልድ አይደለም ስለዚህ ለአሜሪካ ግልጽና ግልጽ የሆነ መልእክት አስተላልፈናል አሁንም አሜሪካ እጇን ከኢትዮጵያ ላይ ልታነሳ ይገባታል ከአሜሪካ በፊት የነበረች የዝንት ዓለም የነበረች ብዙ ታሪክ ያላት ብዙ ጀግኖች የተፈጠሩባት ድህነት እንጂ ከዛ በቀር በማንነታችን ማንም ማይደራድር ህዝብ ያለባት ሀገር ስለሆነች ኢትዮጵያ ይሄንንቻቸውን ከኢትዮጵያ ላይ ማንሳት አለባቸው ስለዚህ ይህን አስረግጠን መናገር እንፈልጋል ልክ ነው አሁን በዚህ ጉዳይ ላይ በጣም ብዙ ወጣቶች አዛውንቶች አረጋውያን ህጻናት ሁሉ ሳይቀሩ ተነስተዋል ወጣቱ ደግሞ ከፍተኛ የሆነ ሀላፊነት አለው በዚህ ላይ ምናልባት የኢትዮጵያ ለም አቀፍ ወጣቶች ህብረት በዚህ ጉዳይ ላይ እስከምን ድረስ ሊሄድ ይችላል ወጣቱ የሀገሩን ሁኔታ ካለ ያዛት ማን ሊይዛት ይችላል መቼስ ዛሬ አዛውንቱም እየዘመተን ያለው ከምንም በላይ ግን ከፊቱ የሚኖረው እድሜ ከፊቱ ያለው ወጣቱ ነው ይሄ ጉልበትም ያለው ወጣቱ ነው እና አቅምም ገንዘብም ምንም አለው እና በዚህ መሰረት ምን ያህል ቁርጠኝነት አለ ብለ ታስባለ በተለይ አካባቢ ካሉት እናንተ ከምታደራጃቸው ፐርሰናሊ እኔ አሁን እዛም አሜሪካ በምኖርበት ጊዜ ሰልፎች ስናደርግ አብዛኛውን ጊዜ ወጣቶች አታይም አር ኦፖዚ ሳይድ ደግሞ ሀገር ለማፍረስ የሚሰማሩት ደግሞ ዌል ኦርጋናይዞ ነው በትዊተሩ ላይ በሶሻል ሚዲያው ላይ ብዙ በጣም ኦርጋናይዝ ሆኖ ሲሰሩ ታያለሽ አሁን አብዛኛው ወጣት ወክ እያደረግ ይመስለኛል አብዛኛው እየነቃ ነው ላልነቁትም መልእክት እናስተላልፋለን አገር ከሌለ ምንም የለም አገር ከሌለ ምንም የለም ስለዚህ በአገር ጉዳይ የማይደራደር ወጣት ሶሻል ሚዲያው ላይ በጣም ብርቱ ሆኖ ኦርጋናይዝ ሆኖ አብሮ ሊሰራ ይገባል በተለይ በትዊተር ዘመቻ ላይ ትዊተር ከፍተኛ የሆነ ነገር ነው አለው ስለዚህ ትዊተሩ ላይ በመዝመት እነዚህ ዌስተርኖች የስተር ሚዲያዎች የሚዋሹትን ነገር በማጋለጥ የሲንን ውሸት በማጋለጥ ትዊተር ላይ እንዲሳተፍ ወጣቱ የእኛ ህብረት እየሰራ ነው ያለው ከዚህ በፊትም በነገራቸው ኢትዮጵያ ዓለም አቀፍ ወጣቶች ህብረት የተለያየ ትዊተር ካምፔኖችን አዘጋጅቶ አድርገናል በሀገር ጉዳይ ቅድም እንዳልኩሽ ለኮንግረስ ሰኔቱ ድረስ ኮንፈረንስ ኮሎች በመደወል ምርጫውን በተመለከተ በተለያዩ ነገሮች ተሳትፎዎች ላይ አድርገናል ሰልፎች ላይ ኢቨንት ኦርጋናይዘር ውስጥ ቲም ውስጥ ገብቶ ብዙ ስራዎችን ሰጥቷል የዩዝ ግሩፕ ፐርሰን ያን ራሴም እየተገኘ ያን አድርግ ያለው አሁን ደግሞ እዚህ ብሪጅ ስለፈጠርን ወጣቱ አዌርነሱ ሊኖረው ይገባል ብዙ ሰው ፌስቡክ ላይ ነው ያለው በጣም ብዙ ብዙ ማለት ነው በሚሊየንስ ግን ትዊተር ላይ ያለው ደግሞ ተሳትፎ በጣም ዝቅተኛ ነው ስለዚህ የኢትዮጵያን ስም የሚያጠለሹት የሚያበላሹትን መቀልበስ መቻል አለበት ምክንያቱም ነገ ኢትዮጵያ የምትባል ሀገር ቱሪዝም ብየሻለው በጣም ወሳኝና ኢምፖርታንት ነገር ነው ገዳይ እንደሆነች ጄኖሳይድ እንደምትፈጽም አገሪቷ ላይ ሰላም እንደሌለ ምን እንደሌለ ሲነዛ የአገሪቷን ማንነት እየተበላሽ ስለዚህ ይህንን ግን ወጣቱ በመተባበረ ከሰራ ሀገራችንን ደግሞ ለዓለም ማህበረሰብ ያለውን እውነት በመግለጥ ልናሳውቅ ይገባል ከዛ በተረፈ በአገር ጉዳይ ላይ ደግሞ መስት ወጣት መሳተፍ አለበት በነገራችን ላይ የኢትዮጵያ ህዝብ ትልቁ ቁጥር ወጣቱ ነው አንድ ሀገር ልትገነባ የምትችለው በወጣት ነው ከትላንቱ በተማሩ ዛሬም በተረዱ ለነገር ራእይ ባላቸው ወጣቶች ነው አገር የምትገነባው ያለ ወጣት አገር መገንባት አትችልም ስለዚህ ወጣት አገርን ለመገንባት ትልቅ አስተዋጽኦ እና ሚና አለው ወጣቱ ያለውን እውቀት ችሎታ እንዲሁም ደግሞ አቅም ጉልበት በመጠቀም አገሩን ሴቭ ማድረግ አለበት የመጀመሪያ ቅድም ተነጋግረናል ሴቭ ማድረግ አለበት ዚስ ኢዝ ታይም መዝመት ካለበት መዋጋት ካለበት ሄዶ መሞት ካለበት ዊ ሃፍ ቱ እነዚህ ሰዎች ከጀርባው ብዙ ጠላቶችን ይዘው ነው እየመጡ ያሉት አገር ውስጥ ያለ በአንዳ ብቻ አይደለም ከውጭም ያለ የምዕራቡ አለም የአረብ ሊግ ሀገራት ቲፒልፍን ጨምሮ እነ ሱዳንና ግብፅም ያሉበት ነው ስለዚህ ይህንን ጉዳይ እዳሴ ግድባችንም አለ በጣም በተጠንቀቅ በማስተዋል ልናየው ይገባል ቨሪ ክሪቲካል ሲሪየስ ታይም ላይ ያለ ነው የተለያየ ቦታ ጫት ቤት ውስጥ ምን ውስጥ የተለያየ ሱስ ውስጥ ያሉ ወጣቶች this is ያለኝ የሚል ቢዝነስ ሚነግድ ንግድ ውስጥ ዓለም ውስጥ ያለ ወጣት this መነሳት ያለበት አገሩ ገብቶ ቢዝነስ መነገር የሚፈልግ የትኛው ኢንቨስትመንት ላይ የሚፈልግ አገር ኢትዮጵያ ያለችን ብሎ የሚያስብ ዲያስፖራ ምንም አለም ላይ ያለ ይህም በገንዘቡ በሚችሉ አቅም በሁሉ ነገር ሊሳተፍ ይገባል እና በዚህ ካደረግን አንድነት ላይ አብረን ከቆምን አገራችንን አድናለን ደሞ ኢትዮጵያ ታሸንፋለች እውነትም ስላለን ልክ ነው በተለይ ዲያስፖራም ሆነ እኮ የተሻለ አገር ሄደ ትውልደ ኢትዮጵያን ሆነ ፋይናንሻሊ ወይም በገንዘብ ጥሩ ሁኔታ ላይ ሆነ የትም ቦታ ላይ ግን ስትሄድ እኔ ኢትዮጵያዊ ነኝ ስትልና አገር የሌለው ስትሆን የተለያየ ነው በሌሎች አገሮች አይተነዋል ስለዚህ አገር መኖር ባትኖርባትም ዋስትና ነች ክብር ነች እና በዚህ ላይ ውጭ ያለው ኢትዮጵያዊ በዚህ ላይ በደንብ ሊሰራበት ይገባል ግን ቅድም ዚህም በጣም ትልቅ ቁጥር አለ ዲያስፖራ ቁጥር ቀላል አይደለም እንደሰማሁት ከሆነ በደንብ በተደራጀ መልኩ እየተሳተፈ እየተንቀሳቀሰ ነው ወይ የሚል ጥያቄ ውስጤ ይመላለሳል ለምን ይመጡና የምናውቃቸው ብዙ ወዳጆች ይመጡና እዚህ ካለው ከተደራጀው ጋር ግን ለመገናኘት አልቻሉም እና አንዳንድ ዝግጅቶች አንዳንድ ነገሮች ሲደረግ ያልሰማው ይበዛል እና እዚህ ላይ ያለው ነገር እንዴት ነው ልበል ከመጨረስ ብዙ አይነት አሶሲሽኖች አሉ ታቂያለሽ እንዲ አይነት ኦርጋናይዜሽኖች አሉ እነዚህ ከዚህ በኋላ ኮላቦሬት ማድረግ መቻል አለባቸው ወደ አንድ መምጣት አለበት በተለይ በሀገር ጉዳይ ላይ ሲሰራ እንደዛ መሆን አለበት ኢቨን ይሄ በቀደም የነበረው ትናንት የነበረው ኢቨንት ብዙ ክፍተቶች ነበሩት ትላልቅ መልክቶች መድረክ ላይ መስተላለፍ የሚገባቸው መልክቶች ነበሩ ያን ኦፖርቹኒቲ ማግኘት የሚገባው ከውጭ ዓለምም የመጣው ዲያስፖራው ቢኖር የተሳተፈበት መልክቶች በእንግሊዝኛ ተተላልፎ ቢሆን መድረክ ላይ እና ነሰሰሪ አንዳንድ እንደም ዲስፖንት የሚያደርጉ ነገሮች ሁሉ ተፈጥሯል አሁን ካለው ክፍተት ላይ ምናልባት ምን ምን ቢጨምሩ ጥሩ ነው ይሄ ይሄ እንደዚህ አይነት ኢቨንቶች ላይ እንደዚህ ክፍተቶች ላይ ከዚህ በኋላ ተናቦ መስራት ቢችሉ ቅድም እንዳልሹ ከውጭ ከሚመጣው ዲያስፖራ ጋር አቅም ካለው ከሚሰራ አሶሲሽኖች አሉ ብዙ አይነት አሶሲሽኖች አሉ ስለዚህ እነሱ ጋር ኮላቦሬት አድርጎ ተነጋግሮ በተለይ እንደያነ ፕሮግራም ሲዘጋጅ ዲያስፖራውን የሚያሳተፈ ቢሆን ስኬት ታማ የሆነ ነገር ይሆናል ይህን ኛ ለምሳሌ ኔ ትላንት ማህበረሰቡ ውስጥ ውስጥ መሀል ገብቼ ነው ነገሮችን ሳደርግ የነበረው ስሰራ የነበረው እና ትልቅ ስራዎችን ወደፊት ግን ኦርጋናይዝ ከሆን እኔ ኢቭን ዲያስፖራዎች አራውንዳችን ቢሆን ሀሳባችንን በእንግሊዝኛ በደንብ መግለጽ እንችላለን ሰልፎች ላይ ብዙ ዲያስፖራው መጥቷል ውጭ እዚህ ኢትዮጵያ ስለ ኢቨንቱ ስለማያገ ዌል ኦርጋናይዝ አልሆንም እና ታቅ ያለሽ እዚህ ሀገር እንደው ጠንከር ጠንከር ያሉ ወርዶች እንግሊዘኞችን እንኳን ለመናገር ፎሎ ለማድረግ ህዝቡ በተወሰነ መልክ ሊረዳሽ የሚገባ ህዝብ ሊኖር ይገባል አሁን እኔ ሲምፕል የሆኑ ነገሮችን ነው ስመፈክርም ለመቀበል በአጭሩ ማለት ነው ለሱም አትሊስት ያስፈልገናል ድምፅ ስለሆነ ኢምፖርታንት ነው ኢትዮጵያ ላይ በነገራችን የሚደረገው ሰልፍ በአማርኛ ብቻ የምናገረው ሳይሆን ቢቻል በተለያየ ሚዲያ እንዲሰራጭ በተለያየ ቋንቋ መደረጉ ጥቅም አለው ይህን ደግሞ ማድረግ እንችላለን ኢቨንቱን ኦርጋናይዝ የሚያደርገው ሰው ሰዎችን ሰሌክት ማድረግ ከቻለ ና ነገሩን ኦርጋናይዝ በደንብ አሉ አረብኛ ይችለዋሉ እንግሊዘኛ የተለያየ ቋንቋ ይችለዋሉ እና ይሄን ክፍተት ተመልክቻለሁ ኦፍሊ ወደፊት እድሉ እናገኛለን ብያ ከዚህ በኋላ እዚሁ ኢትዮጵያ ቆይታ ያለውን ነገር አሁን ሰው የአሜሪካን ንብሲ ውጡ እያለች ነው ውጭ ያላችሁ መረባት ይሻላል እያለች ነው ሌላውም በየሀገሩ እንደዚሁ እያስፈራራ ነው እንዳንተ አይነት ሰዎች ደግሞ ሌሎችም ጭራሽ ኢትዮጵያ የምንገባበት ጊዜ አሁን ነው እያላችሁ ና ቆይተዚሁ እንቅስቃሴውን ትብሉ ትሳትፋል በስማም አሪፍ ጥያቄን የጠየቅሽኝ በነገራችን ላይ እኔ ያው ሲምፕሊ ልንገርሽ በቀደም ምን ብሏል አዲስ አበባ በቲፒልፍ ተከባለች አለ እና ዋ ፕሮፓጋንዳ ዩዝ ፒ ገባሽ ምን አይነት አስተሳሰብ እና አመለካከት እንዳላቸው በጣም በጣም የሚያሳዝን ነው ጋራንቲ ይህም በጣም በእርግጠኝነት ልናገር ኢትዮጵያ አትሸነፍም ታሸንፋለች ዋጋ ይከፈላል በጣም ከባድ ነገር ነው የምናልፈው በትክክል ኢትዮጵያን ግን ማሸነፍ አይቻልም ዲስ ዩኒቲዩሲ ትላንትና እንዲ አይነት ህብረትን የታየበት የተለያየ ከተሞች ነው በነገራችን ላይ አምቦ ምናምን ሀዋሳ የተለያየ ቦታ ነው ሀፕን እያደረግ ያለው ስለዚህ ኤቲፔሌፍ አዲስ አበባ አካባቢ ቅብርት የሚባለው ውሸት ነው የተወሰነ ኤሪያዎች ላይ አሉ በትክክል ፎርስ አላቸው እየተገደሉ ነው ያሸንፋሉ ወይ ነው ጥያቄው እንደ ህዝብ ህዝብ ማሸነፍ አይችሉም ስለዚህ አሜሪካውን የምታወጣው ህዝብ ይውጣ ምናም አንመጣ ማረፋት እኔ ሲቲዝን ነኝ በነገራችን ስለዚህ አልመለስም አሁን አልመለስም አገሬ ደና ሁና እንደገናም ደግሞ እሱ ብቻ አለም ሄጄም ተመልሽ ወደ ሀገር የሚመለስ ነው ፈልገው አንዳንድ ነገሮች አስተካክዬ ስለዚህ ዲያስፖራው መፍራት የለበትም ምንም የተፈጠረ ነገር የለ ምንም ይመጣ ነገር የለ የተመረጠው መንግስት እውቅና ያለው ነው በህዝብ የተመረጠ ነው ይቀጥላል አምስት ዓመት ሳያወዱ በግዳቸው ይቀጥላል የትኛውንም ሀሳብ አንቀበልም የትኛውንም የእነሱን ጫና የሚዲያ ውሸት ጋጋታ ቢመጣ አገር በዛ አትፈርስም አገር ደም የፈሰሰላት አጥንት የተከሰከሰላት ብዙ አጋ የተከፈለባት ሀገር ናት ኢትዮጵያ ዘብለሽ ተነስተሽ በሚዲያ ጋጋታና ጩኸት ምታፈርሻት ሀገር አለች ስለዚህ ለዛ ደግሞ እኛም ኃላፊዎች ነን ዲያስፖራ ነው የምንኖረው በትክክል እኔ እዛ ሆኜ ስለ ሀገሬ ግድ ይለኛል እንቅልፍ ያስደኛል እዚው ሀገሬ ላይ ከህዝቤ ጋር የመሆነውን ሆኜ እኖራለሁ እንጂ እንዶ የባሰብ ነገር ቢመጣ ነው ምነክሽ ያሉት የሚከፈለውን ዋጋ ለመክፈል አም ሬዲ ስለዚህ የነሱ ጋጋታ የነሱ የሚዲያ ጩኸት ምንም ነገር እንዳልሆነ ዲያስፖራ እንዲያቅ እንፈልጋለን እርዳታውን ይቀጥል የሚገርምሽ ከአሜሪካ መጥተው ጦርነት ላይ ግንባር ላይ ያሉ ልጆች እንዳሉ ታቂያለሽ ከአትላንታ ከለንደን ከተለያየ አለማት ፈላፊት የገቡ ልጆች አሉ እነዚህ የቁርጥ ቀ ልጆች ናቸው የምር የምር ከልባቸው ኢትዮጵያኖች አገራቸውን የሚወዱ ህዝባቸውን የሚወዱ ግድ የሚላቸው ኢትዮጵያ አሳድጋናለች ተምረናል በልተናል ጠጥተናል አድገንባታል ስለዚህ አገራችንን ማስቀጠል የግድ ነው እኔ ሞቼ ልጆች አሉኝ ድንገርሽ ሁለት ልጆች አሉ ልጆቼ መቀጠል አለባቸው ላልፍ ይችላሉ በትክክል ልሞት ይችላሉ በትክክል ሰው እኮ በተራም ነገር ይሞት የለ ጉንፋን ይዞት ይሞት የለ እንቅፋት መቶት ቲሞቴ የለ ተኝቶም አይነሳ ሰው የለም ለአገር መሞት ግን ክብር ነው ለሀገር መስዋዕት ግን ክብር ነው አሁንም መከላከያ ሰራዊቱ እየሞተልን ላለው በተለያየ ቦታ በአገሩ ጉዳይ እየሄደ እየዘመተ ላለው ራሱን አሳልፎ ለሚሰጠው ወጣት እንዲሁም ደግሞ እዛ ላለው ህዝብ ሆኖ ምንድን ነው እናንተ ጀግኖች ናችሁ ታሪክ መቼም አይረሳችሁም የሞታችሁ እየሞታችሁልን ላላችሁ ከዚህ በኋላ ለመሞት ራሳችሁን አሳልፋችሁ የምሰጡ ሁሉ ጀግኖች ናቸው እኔም ለሀገሬ ለመሞት አንዱ ጌ የተዘጋጀት ወጣት ነኝ ስለዚህ ሀገራችን ትቀጥላለች ኢትዮጵያ ታሸንፋለች በጣም እናመሰግናለን ወጣት ቢኒያም የኢትዮጵያ አለም አቀፍ ወጣቱ ሽብረት መስራችና ፕሬዚዳንት ነ አሁን ደግሞ እዚህ ኢትዮጵያ ሆነ በሀገራችን ባለው ነባሪያዊ ሁኔታ ላይ ቀደምት ሆነ ከፊት እየተሳተፍክን አሁንም ቁርጠኝነትን እየነገርክን ነው ስለነበረ ቆይታ በጣም አመሰግናለሁ በጣም ነው አመሰግንሽ እግዚአብሔር ያክብርልኝ ንኪዩ ተመልካቾቻችንና አድማጮቻችን እንግዲህ አንገብጋቢ ጉዳያችንን በተወሰነ ደቂቃዎች ለማየት ነው የወሰንነው ይሄ ብቻ አይደለም ይቀጥላል በሌሎች ሰፋ ሰፋ ባሉ ፕሮግራሞችም በዜናዎቻችንም በትንታኔቻችንም እንመጣለን ምክንያቱም የሀገር ጉዳይ አንገብጋቢ ስለሆነ ምናልባት ከዚህ አሁን ካደረግነው ቃለ መጠይቅ ብዙ ነገሮች ሊወጡበት ይችላሉ ከሀገር በላይ ምንም ነገር እንደሌለ ከዛም በላይ ደግሞ ኢትዮጵያ ከነበራት ጊዜያቶች ሁሉ በጣም ወሳኝ ጊዜ ላይ መኖሯና በዚህ በወሳኝ ጊዜ ላይ ልጅ እውነተኛ ኢትዮጵያ ልጅ ሆኖ መውጣት ምን ያህል ታሪክን እንደሚጽፍ በዚህ አጋጣሚ የሚያስገነዝብ ነው ያስተናገድኳቸውን የመታሰቢያ ቀጸላ ነበርኩ በሌላ ፕሮግራም እስከምንገናኝ ሰላም ይስጠን